ሰላም እንደምን አላችሁ የዘጠነኛ ክፍል ማትማቲክስ ዩኒት 1 the number system የሚለው ዩኒታችን እንደቀጠለ ነው። እንግዲህ በሪል ነምበር ሲስተም በሚለው ቶፒክ ውስጥ በሪል ነምበር ውስጥ ነው ያለነው። በዛሬው ዕለት አዲሽን ኤንድ ሰብትራክሽን ኦፍ ራዲካልስ የሚል ቶፒክ ይኖረናል ማለት ነው። የዩኒቱ 8ኛው ክፍል ይሆናል ማለት ነው። እንግዲህ ይሄ ሪል ነምበር የሚለው ትንሽ ሰፋ ያለ ስለሆነ አጠር አድርገን በተለያዩ ፓርቶች ብናይ ይሻላል በሚል ነው ብዙ ፓርቶችን ያዘጋጀው ማለት ነው። ስለዚህ በዛሬው ዕለት አዲሽን ኤንድ ሰብትራክሽን ኦፍ ራዲካልስ ወይም ራዲካሎች እንዴት ነው መደመርና መቀነስ የምንችል የሚለውን ነገር እያየን ለተወሰነ ደቂቃ እንቆያለን ማለት ነው። ስለዚህ እዚህ ጋር እንግዲህ እንደ ማንኛውም ርዕስ እስሩ ጋር አክቲቪቲ ይኖረዋል። what do you say about the statements which one is correct ይላል። እዚህ ጋር እንግዲህ እንዴት ነው ራዲካሎችን መደመርና መቀነስ የምንችለው ነው ዋናው ሐሳብ መረዳት ያለብን። እዚህ ጋር ለምሳሌ ሩት 2 ማይነስ ሩት 2 እኩል ነው 0 ልክ ነው። ሩት 16 ማይነስ ሩት 4 which is equal to root 12 which is not correct። እንግዲህ ራዲካልን ቀጥታ መቀነስ ወይም መደመር አይቻልም። አሁን እዚህ ጋር የሰራው ከ16 ሲቀነስ 4 እኩል ነው 12 ብሎ ነው፣ ግን እንደዛ አይቻልም። የማይቻልበትን ምክንያት ከስር እናያለን። ሶስተኛ ሩት 2 plus root 3 which is equal to root 5 ይላል። ይህም የተሳሳተ ነው። ቀጥታን የደመረው 2 እና 3ን ከዛ 5 ያመጣው ማለት ነው which is false። 4 root 2 minus root 2 which is equal to 3 root 2 which is correct። እንዴት ኮሬክት እንደሆነ እስር ላይ እናያለን ማለት ነው in detail። ኦኬ ስለዚህ here we have a definition about radicals or addition and subtraction of radicals. Radicals that have the same index. look the same index ማለት እንግዲህ ዜንዝ ሩት ኦፍ ኤ ቢባል ኤን ምንድነች? ኢንዴክስ ነች ብለናል ስንማር ከዚህ ቀደም ስለ ራዲካል ስንማር ኤን ኢንዴክስ ትባላለች፣ ኤ ደግሞ ራዲካንድ ትባላለች። and the same radicand are said to be like radicands። አሁን ይሄን ከምን ጋር ታመሳስሉታላችሁ መሰላችሁ? ከተርም ጋር። ተርምን ላይክ ተርም and ላይክ ተርም ተብላችሁ ከዚህ ቀደም ተምራችሁታል። ስለዚህ ራዲካልንም ምን ብለን እንረዳዋለን? ሁለት አይነት ራዲካል ላይክ እና አንላይክ ራዲካል መኖሩን መገንዘብ ይኖርብናል ጋይስ። ስለዚህ ተመሳሳይ ራዲካንድ ያላቸው ተመሳሳይ ራዲካንድ ብቻም ሳይሆን the same index ያላቸው ከሆኑ ምን እንላለን? the same radicand ማነው ራዲካል ወይም ላይክ ራዲካል እንላቸዋለን። for instance 2 root 5 minus 2 over 3 root 5 and root 5 are like radical። እነዚህ ሶስት በሙሉ ላይክ ራዲካል ናቸው። ለምን ካል ኢንዴክሳቸውን ማን ነው ኢንዴክሳቸውንም ማየት ይቻላል። ኢንዴክሳቸው ሩት ነው የሚለው ሁሉም። ስለዚህ ኢንዴክሳቸው 2 ነው ማለት ነው። ከዛ በተጨማሪ ራዲካንዳቸው ደግሞ 5 5 5 ነው። ሁሉም የሚለያዩት በምንድን ነው? በኮፊሸንት ነው። እዚህ ጋር ኮፊሸንቱ 2 ነው፣ እዚህ ጋር -2/3፣ እዚህ ጋር 1 ነው ኮፊሸንት። ከዛ ውጭ ተመሳሳይ ናቸው። ስለዚህ እነዚህ ላይክ ራዲካልስ ይባላሉ። ሁለተኛ ሩት 2 and root 3 are not like radicals or they are unlike radical እንላቸዋለን። ምክንያቱም ውስጥ ላይ ያሉት ራዲካንዳቸውን 2 እና 3 ነው፣ የተለያየ ነው ማለት ነው። ሶስተኛ ላይ ስንመጣ ደግሞ ሩት 3 እና the cube root of 3 are not like radicals። ለምንድን ነው ላይክ ራዲካል ያልተባሉት? እንደምታዩት ራዲካንዳቸው 3 ነው፣ ተመሳሳይ ነው፣ ግን ኢንዴክሳቸው የተለያየ ነው ጋይስ። ኢንዴክሳቸው እዚህ ጋር 3 ነው፣ እዚህ ጋር ደግሞ 2 ነው። ኦኬ ግልጽ ነው። ስለዚህ ኢንዴክሳቸውና ራዲካንዳቸው ተመሳሳይ ሲሆን ብቻ ነው ላይክ ራዲካል የምንላቸው። መደመርም መቀነስም የምንችለው ላይክ ራዲካል ሲሆኑ ብቻ ነው ማለት ነው። by following the same procedure of addition and subtraction of similar terms we can add or subtract like radicals. in some case we got like radicals after simplification። እንግዲህ አንዳንዴ ላይክ ራዲካል የምናገኘው ከማቃለል በኋላ ወይም ከሲምፕሊፊኬሽን በኋላ ሊሆን ይችላል ማለት ነው። ኦኬ ስለዚህ እሱን ነገር አንደርስታንድ እንድታረጉት እፈልጋለሁ። ለምሳሌ እዚህ ጋር አሁን ይዩት ሩቱ ላይክ ስለሆኑ መቀነስ ተቻለ 0 መጣ። ሩቱ እና ሩት 3 ግን አንላይክ ናቸው፣ መደመር አልተቻለም። ሩት 5 አይመጣም፣ እንዳለ ነው የሚቀመጠው። እዚህ ጋር ደግሞ አፍተር ሲምፕሊፊኬሽን የምናገኘው ዋጋ አለ። 16 ማለት 2 root 4 ማለት ነው። because 16 ማለት 4 ሲባዛ በ4 ነው። አንዷን 4 ብናዋጣት 2 ትሆናለች፣ 2 root 4። ስለዚህ 2 root 4 minus root 4 root 4 ይሆናል እንጂ root 12 አይሆንም። እዚህ ጋር ደግሞ
4 ሩት 2 ማይነስ ሩት 2 3 ሩት 2 ነው። ምክንያቱም እንደዚህ የምትዋቸው ራዲካንዳቸው ተመሳሳይ ነው፣ ኢንዴክሳቸው ተመሳሳይ ነው። ስለዚህ መቀነስ ይቻላል። ወይም ልክ ሩቱን እና ሩቱን ኤክስ ብትሉት 4x ማይነስ ኤክስ ብታደርጉት 3x ይመጣል። ኢንስቴድ ኦፍ ኤክስ መጨረሻ ላይ ሩቱን መልሰን መተካት። ያ እንደዛ አድርገን ቀለል ባለው ወይ መረዳት እንችላለን ማለት ነው ሰዎች። ሌላ ኤግዛምፕል አለን እዚህ ጋር simplify each of the following: a root 3 plus root 12, b 2 root 18 minus root 2 plus root 8 እንዴት አድርገን እናቃለው? በጣም ቀላል። አሁን ሩት 3 ከዚህ በላይ መቃለል አይችልም፣ እንዳለ ይቀመጣል። ሩት 12 ግን 3 ታይምስ 4 ነው አይደለም? ስለዚህ ሩት 3 ፕላስ 4 ታይምስ 3 12 4 ታይምስ 3 ስለሆነ ሩት 3 ፕላስ 2 ሩት 3 2 ያደረኩት ለምንድን ነው? 4 ስትወጣ 2 ስለምትሆን። ስለዚህ ሩት 3 ፕላስ 2 ሩት 3 አሁን ተመሳሳይ ኢንዴክስ ተመሳሳይ ራዲካንድ ስላላቸው መደመር ይችላሉ ማለት ነው። እዚህ ጋር ኮፊሸንት 1 አለች፣ እዚህ ጋር ኮፊሸንት 2 አለች። 1 ሲደመር 2 3 3 ሩት 3 ይሆናል። ይሄው እንደምታዩት 1 ፕላስ 2 አደረገው። 1 እና 2 ከየት ነው የመጡ ካል 2 የዚህኛው ኮፊሸንት 1 የዚህኛው ኮፊሸንት ነች። ፋይናሊ ስሩ ሩት 3 መጣ ማለት ነው። ቢም ጋር ምንም ለየት ያለ ነገር አንሄድም። 2 ሩት 18 ማይነስ ሩት 2 ፕላስ ሩት 8 ማለት ሩቱ መቃለል አይችልም፣ እንዳለ ይቀመጣል። ሩት 18 ግን መቃለል ይችላል። ሩት 18 ማለት ነው 2 ሩት 18 ማለት 9 ታይምስ 3 ማን ነው 2 ማይነስ ሩት 2 ፕላስ 8 ማለት ደግሞ 4 ታይምስ 2 ነው። ዴን ይቺ 9 መውጣት ትችላለች። ስንቱና 3ቱና 3 ሲባዛ በ2 6 ሩት 2 ማይነስ ራሱ ሩት 2 ፕላስ 4 ታይምስ 2 4 ማን ሆኖ ይወጣል? 2 ሆኖ ይወጣል። 2 ሩት ይሆናል ማለት ነው። ኦኬ ስለዚህ አሁን ሩቱ ተመሳሳይ ራዲካል አለን ማለት ነው። ተመሳሳይ ራዲካል ካለን ኮኤፊሽንቱን መደመር ወይም መቀነስ እንደ ሁኔታው ማለት ነው። ስለዚህ ከ6 ሲቀነስ 1 ሲደመር 2 ማለት ነው። ይኸው ከ6 ሲቀነስ 1 ሲደመር 2 then ሩቱ ቴኪንግ ኮመን ተርም ወይም ኮመን ተርሞችን መውሰድ ፋይናሊ ስንት ይመጣል? 7 ሩቱ ይመጣል ማለት ነው። እንደዚህ አድርገን ቀለል ባለው ወይ ሲምፕሊፋይ ማድረግ እንችላለን። ስለዚህ ራዲካል እና ኤክስፖኔንት እጅግ በጣም ቀላል የሚባል ግን ደግሞ አስፈላጊ የሆነ ላይ ግሬድ ድረስ ወይም ላይ ክላስ ድረስ የሚያስፈልጉ ኢምፖርታንት ነገሮች ናቸው። ከዛ በተጨማሪ ልክ ከክፍል ውጭም በሆነ ሁኔታ ብናየው ጀነራል ኩዌሽን ወይም ጀነራል ጠቅላላ እውቀት ምናምን የሚጠይቁ ጥያቄዎች ኮመንሊ ማትማቲክስ ላይ እነዚህ ናቸው። ሲምፕሊፋይ ማድረግ፣ ቫልዩን መፈለግ ምናምን ነገር ማለት ነው። ኦኬ ማትማቲክስ ላይ በጣም አሪፍ ከሚባሉ ቶፒኮች መካከል የዘርፍ በጣም አሪፍ ነው ማለት ነው። ሌላኛው ኦፕሬሽንስ ኦን ሪል ነምበርስ። ኦፕሬሽን ኦን ሪል ነምበርስ። ሪል ነምበር እንግዲህ እስካሁን ድረስ ስንማር የነበረው ስለምንድን ነበረ? ስለ ራዲካል እና ኤክስፖኔንት ነው። አሁን ይህን ነገር አልፈነዋል። አሁን ኦፕሬሽን ኦን ሪል ነምበር። ሪል ነምበርን ኦፕሬት እንዴት እናደርጋለን? ኦፕሬት ስንል 4 ኦፕሬሽኖች አሉ፣ መደመር፣ መቀነስ፣ ማካፈል፣ ማባዛት የሚባሉት። ስለዚህ እነሱን ነገሮች እንዴት አድርገን አፕላይ እናድርግ ነው። You discuss the roots of exponent, operation on radicals, and how to simplify numbers related to radicals. Recall that a real number system is a collection of rational and irrational numbers. አሁን እንግዲህ ከዚህ ቀደም ስለ ኤክስፖኔንት ሩል ራዲካሎች እንዴት አድርገን መደመር መቀነስ እንደምንችል እንዲሁም እንዴት አድርገን ሲምፕሊፋይ ማድረግ እንደምንችል አይተናል። ከዛ በተጨማሪ ሪል ነምበር ስንል የራሽናል እና የኢራሽናል ቁጥሮች ስብስብ እንደሆነ ተምረናል ማለት ነው። ኦኬ ስለዚህ we can summarize operations on rational and irrational numbers as follow ይላል። እንግዲህ ኦፕሬሽኖች እንዴት እንደምናካሄድ እዚህ ጋር ሰመራይዝ ተደርጎ ተቀምጧልና the rational number satisfies the commutative, associative and distributive law for addition and multiplication. የቅይር ባህሪ፣ የተጣማጅ ባህሪ፣ የስርጭት ባህሪ የሚባለው በዋናነት በመደመርና በማካፈል ጊዜ በደንብ ይሰራል ራሽናል ነምበር ላይ ማለት ነው፣ ወይም ሳቲስፋይ ያደርጋል። moreover if we add, subtract, multiply or divide except by 0 two rational numbers we'll still get a rational number.
that is rational numbers are closed with respect to addition, subtraction, multiplication and division. look እዚህ ጋር እንግዲህ አንድ ራሽናል ነምበርን ብንደምረው ብንቀንሰው ብናባዛው ብናካፍለው ስንል የምናካፍለው ከዜሮ መለየት መቻል አለበት ምክንያቱም ዜሮ ዲኖሚኔተር መሆን ስለማይችል የምናገኘው ውጤት መጨረሻው ምንድነው ራሽናል ነምበር ነው ማለት ነው ስለዚህ ራሽናል ነምበር are closed under addition, subtraction, multiplication and division በሁሉም ይሰራል ማለት ነው closed under ማለት ስንደምረው ራሱን የሚሰጠን ከሆነ ለምሳሌ አንድ ዶሜን ልንገራችሁና ዶሜን ማለት የመስሪያ ክልል ናቹራል ነምበር ነው እንበል ናቹራል ነምበሮችን ስንደምራቸው እርስ በርሳቸው ናቹራል ነምበር የሚሰጡን ከሆነ ስናብዛቸው ናቹራል ነምበር የሚሰጡን ከሆነ ስናካፍል ናቹራል ነምበር የሚሰጡን ከሆነ ስንቀንስም ናቹራል ነምበር የሚሰጡን ከሆነ ምንድነው ማለት ነው closed under እንላለን ወይም closed ነው እንላለን ማለት ነው ግን በዛ አጋጣሚ ናቹራል ነምበር መደመርና ማባዛት ነው ናቹራል ነምበር የሚሰጠን እንጂ ብንቀንሰው ላይሰጠን ይችላል ያ ማለት 5 ሲቀነስ 3 2 ነው ግን ብናዞረው ኔጌቲቭ ይመጣል ኔጌቲቭ ደግሞ ናቹራል ነምበር ስላልሆነ closed under አይሆንም ስናካፍልም እንደዛው ለምሳሌ 5 ለ2 ብናካፍለው 5 ናቹራል ነው 2ም ናቹራል ነው የምናገኘው ውጤት ግን 2.5 ነው 2.5 ናቹራል ነምበር አይደለም ስለዚህ closed under አይደለም ልንል እንችላለን በዛ አጋጣሚ ማለት ነው ግን ራሽናል ነምበር ላይ በደንብ ይሰራል ማለት ነው እነዚህ አራቱ ኦፕሬሽኖች ይሄን እንግዲህ ስለ ራሽናል ነምበር ነው ስለ ራሽናል ነምበር ስንዋራ ነው ይሄን ነገር እምላችሁ ኢራሽናል ላይ ስንመጣስ irrational number also satisfies the commutative associative distributive law for addition and multiplication አሁን እዚህ ጋር መረዳት ያለባችሁ ሁለቱም ላይ commutative associative distributive law የሚሰራው የስርጭት ወይም የስርጭት የተጣማጅ ባህሪ የሚሰራው በአዲሽን እና በመልቲፕሊኬሽን ነው በሁለቱ ማለት ነው irrational number ላይ ልክ እንደዛ however the sum difference quotient and product of irrational number are not always irrational irrational numberዎችን ብንደምራቸው ብንቀንሳቸው ብናካፍላቸው እና ብናባዛቸው ሁሉ ጊዜ irrational number ይሰጡናል ማለት አይደለም rational ይሰጡናል rational number ይሰጡናል ኦኬ ለምሳሌ ሩቱንና ሩቱን ብናበዛው ሩቱ irrational number ነው አይደል ሩቱና ሩቱን ብናበዛቸው 2 እናገኛለን 2 is not irrational rather it is rational 2 rational ነች ግን የምን ብዜት ነበረች የሁለት irrational ቁጥሮች ብዜት ስለዚህ በirrational number system መደመር መቀነስ ማካፈል ማባዛት ሁሉ ጊዜ irrationalን ይሰጠናል ማለት አይደለም ይለናል ማለት ነው ኦኬ ስለዚህ በዛው መረዳት ይኖርብናል እዚህ ጋር አክቲቪቲ አለን እንግዲህ ይሄን አክቲቪቲ መሰረት አድርገን የተቀመጠ ሐሳብ አለ እዚህ ጋር እሱም በደንብ እናያለን ማለት ነው now the above activity leads to draw the following conclusion እንግዲህ እዚህ ጋር ያለውን አክቲቪቲ ተመልክተን የሆነ ኮንክሉዥን ላይ መድረስ እንችላለን ግን እዚህ ጋር ያለው አክቲቪቲ ምንድነው የሚለው identify whether each of the following is rational or irrational እዚህ ላይ የተዘረዘሩ ነገሮች ከኤስ ከኤች ድረስ የተዘረዘሩት በሙሉ ራሽናል ናቸው ወይስ ኢራሽናል የሚሉትን አይደንቲፋይ እናደርጋለን ራሽናል እና ኢራሽናል ልዩነቱ ምንድነው ከዚህ ቀደም ያየነው ነው ራሽናል ማለት either repeating or terminating terminate የሚያደርግ ወይም repeat የሚያደርግ ቁጥር ከሆነ that is rational ብለናል irrational ደግሞ neither repeating nor terminating terminate የማያደርግ ሪፒትም የማያደርግ ከሆነ that is irrational ብለን ስለዚህ እዚህ ላይ የተዘረዘረው ነገር ሪፒት እና ተርሚኔት የሚያደርግ ከሆነ ራሽናል የማያደርግ ከሆነ ደግሞ irrational ብላችሁ ትመድባላችሁ give an example for each if possible ይላል ደግሞ እዚህ ላይ ለምሳሌ two irrational numbers where their product is rational ሁለት irrational ቁጥሮች ተባዝተው ብዜታቸው ራሽናል የሚመጣ እስቲ ጥቀሱ ይላል ለምሳሌ ሩቱና ሩቱ irrational ናቸው ሲባዙ ቱን ይሰጡናል ቱ ደግሞ ራሽናል ነው እንደዚህ አይነት ምሳሌ መስጠት a rational and irrational number and their sum is rational
የሆነ ቁጥር ካለም ፈልግና አስቀምጡ። rational and irrational number and their difference is rational. irrational and irrational number and their quotient is irrational. አሁን ፕሮዳክታቸው፣ ሰማቸው፣ ዲፈረንሳቸው፣ ኮሸንታቸው ራሽናል ኢራሽናል ራሽናል ኢራሽናል የሚሰጥ። ስለዚህ እዚህ ጋር በተሰጠው አክቲቪቲ መሰረት ሁለት ኮንክሉዥኖች ላይ ደርሰናል። የመጀመሪያው the sum and difference of rational and irrational number is irrational። አይታችኋል? ሁለት ቁጥሮች አንደኛው ራሽናል አንደኛው ኢራሽናል ሆነው መደመርና መቀነሱ የሚመጣው ውጤት ኢራሽናል ነው። ራሽናል እና ኢራሽናል ሲደመሩ ወይም ሲቀነሱ ኢራሽናል ይሰጠናል። the product and quotient of non-zero rational number and an irrational number is an irrational number። አሁንም ይዩት፣ ብዜታቸውና ክፍያቸው ወይም ማካፈላቸው የማንና የማን የራሽናል እና የኢራሽናል ማን ነው አለን? አሁንም ኢራሽናል ነው ማለት ነው። ስለዚህ በኦፕሬሽን በአራቱ ኦፕሬሽን ኢራሽናል ነምበር ለማግኘት አንደኛው ራሽናል አንደኛው ኢራሽናል መሆን መቻል አለበት ማለት ነው። አዘርዋይስ ኢራሽናል እና ኢራሽናል ከሆነ ራሽናል ሊሰጠን ይችላል፣ ራሽናል እና ራሽናልም ከሆነ ራሽናል ሊሰጠን ይችላል እንጂ ኢራሽናል ልናገኝ አንችልም ማለት ነው። እዚህ ጋር ፕሮናንሴሽኑ ኢራሽናል እና ራሽናል ሊመሳሰል ይችላል፣ ግን አይደንቲፋይ ለማድረግ ሞክሩ። ኢራሽናል እና ራሽናል ኦኬ፣ አይደንቲፋይ አድርጉ ሁለቱን። let us see some example of four operation on the set of real number። አራቱን ኦፕሬሽኖች እኔ መደመር፣ መቀነስ፣ ማባዛት፣ ማካፈል የሚሉትን ማለት ነው። if x which is equals to 5 root 3 plus 2 root 2 and y which is equals to root 2 minus 4 root 3, then find a the sum of x and y, b subtract y from x ይለኛል። አሁን መደመርና መቀነስ ነው የምሰራው መጀመሪያ ላይ። ስለዚህ መጀመሪያው ላይ የኤክስን ዋጋ ይዩት። እዚህ ጋር የኤክስ ዋጋ 5 root 3 plus 2 root 2፣ የዋይ ዋጋ ደግሞ root 2 minus 4 root 3። ስለዚህ አንደኛው ኤክስ እና ዋይ እንደምሩ፣ ይሄ ቫልዩ ሲደመር የዚህ ቫልዩ ስንት ይመጣል? እዚህ ጋር ደግሞ subtract y from x፣ ያ ማለት x minus y፣ ከዚህ ቫልዩ ላይ ይህን ቀንሱን የተባለ። so how can do this? እንዴት ነው የምንሰራው? x plus y that means 5 root 3 plus 2 root 2 plus root 2 minus 4 root 3። እዚህ ጋር ምንድነው የምናደርገው? ሪአሬንጅ እናደርግና ላይክ ተርሞችን በአንድ ማድረግ። 5 root 3 minus 4 root 3 ምን እያደረኩኝ ነው? ላይክ ተርም እየሰበሰብኩ ወይም ላይክ ራዲካል ማለት ነው በዚህኛው ቋንቋ። ላይክ ራዲካል ማለት ተመሳሳይ ራዲካንድ እና ኢንዴክስ ያላቸው። እዚህ ጋም 2 root 2 root 2 root 2 ሚል ስለሆነ በአንድ አስቀምጥኩ። then 5 minus 4 5 minus 4 root 3 plus 2 plus 1 root 2 ኦኬ። ቴክ አውት ኮመን ፋክተር፣ ኮመን ፋክተሮችን መውሰድ ማለት ነው። then finally ከ5 ሲቀነስ 4 አንድ ይሆናል፣ root 3 ብቻውን ማለት ነው። 2 plus 1 3 ይመጣል፣ 3 root 2። ስለዚህ መልሳችን root 3 3 root 2 root 3 plus 3 root 2 ይሆናል ማለት ነው። መቀነሱስ ከx ሲቀነስ y ወይም subtract y from x ስለተባልኩ ማለት ነው። 5 root 3 plus 2 root 2 minus root 2 minus 4 root 3 ምን አደርጋለሁ? ይቺ ማይነሷ ወደዚህ ስገባ ምን ታደርገዋለች? ፕላስ ታደርገዋለች እዚህ ጋር። then rearrange አደርጋለሁ፣ ላይክ ተርም ሰበስባለሁ፣ ላይክ ራዲካልን ሰበስባለሁ፣ የሚደመረው መደመር፣ የሚቀነሰው መቀነስ። 5 root 3 plus 4 root 3 plus 2 root 2 2 root 2 minus root 2 ኦኬ። ስለዚህ 5 root 3 እዚህ ጋር አለኝ፣ 4 root 3 ደግሞ ከዚህ የመጣች ነች ይቺ ማለት ነች። 4 root 3 እዚህ ጋር የመጣችው ማለት ነው። ፕላስ ለምን ሆነች? ይቺ ማይነስ እዚህ ጋር ገብታ ስታበዛው ፕላስ ስለምታደርገው። ፕላስ 2 root 2 ይቺ ነች፣ ማይነስ root 2 ይቺ ራሷ። ስለዚህ 5 እና 4 ሲደመሩ 9 ይመጣሉ እዚህ ጋር። 2 minus 1 ከ2 ሲቀነስ 1 ይሆናል። 9 root 3 ፕላስ root 2 ይሆናል ማለት ነው። ኦኬ። ስለዚህ በዚህ ዋይ አንደርስታንድ ማድረግ እንችላለን ማለት ነው። ሁለቱም ቁጥሮች አሁን እዚህ ጋር ኤክስም ዋይም ምንድናቸው? ኤክስ ላይ የምናየው ዋይም ላይ የምናየው ቁጥር ኢራሽናል ነው። ድምራቸውና ቅናሻቸውም ኢራሽናል ነው የመጣው ማለት ነው።
ፕሮዳክት ደግሞ እኔ find the product of 3 root 3 and 2 root 2 5 root 2 and root 2 over 5 የነዚህን እስቲ ፕሮዳክት ኦኬ 3 root 3 times 2 root 3 3 times 2 6 ይመጣል root 3 times root 2 ማን ይመጣል root 6 በመደመር ጊዜ ነው እንጂ ማንችለው በማባዛት ጊዜ ራዲካንዱን ያ ማለት 3 እና 2ን ማባዛት እንችላለን ስለዚህ መልሳችን 3 ማን ነው 6 root 6 ይመጣል ማለት ነው ስለዚህ ይሄ ምን ሆነ ይሄ ቁጥር ምንድነው ኢራሽናል ነው የቢ ደግሞ 5 root 2 times root 2 over 5 5 በ5 ይጣፋል እዚህ ጋር እቺ 5 በዚህኛው 5 ትጣፋለች ማካፈል ስለሆነ root 2 times root 2 ይመጣል ኦኬ ስለዚህ 2 ራሽናል ነበር የኛው ኢራሽናል ሲባዛ በዚህኛው ኢራሽናል ምን አገኘን ራሽናል አገኘን የኛው ኢራሽናል ሲባዛ በዚህኛው ኢራሽናል አገኘን ስለዚህ በማባዛት ጊዜ ኢራሽናል እናገኝ እንችላለን ራሽናል እናገኝ እንችላለን ማለት ነው በዚህ መንገድ መረዳት ተገቢ ነው ዲቪዥን ስናይ ደግሞ ዲቪዥን ኤግዛምፕል 3 ላይ ዲቪዥን ስናይ 6 root 8 by 3 root 2 ዲቫይድ አርጉን የተባለ 3 by 2 root 2 times 3 root 3 ይሄንን በዚህ ማካፈል ይሄኛውን በዚህ ማካፈል ስለዚህ 6 root 8 divide by 3 root 2 እንዴት አድርገን እናካፍለው ልክ በዚህ ወይ እናካፍለው 6 ሲካፈል ለ3 ሁለት ጊዜ root 8 ሲካፈል ለሩት 2 root 4 ይመጣል root 4 ማለት ደግሞ 2 ነው ስለዚህ 2 times 2 4 መጣ ማለት ነው 4 ምንድነው ራሽናል ነምበር ሁለቶቹስ እዚህ ላይ የሚካፈሉትና አካፈው ኢራሽናል ስለዚህ ሁለት ኢራሽናል ነምበሮችን ስናካፈል ራሽናል ነምበር እናገኛለን ማለት ነው ኢራሽናሉ ተካፍሎ ራሽናል ማግኘት ቢላይም root 3 እና እዚህ ጋር የሚካፈለው ሁለቱም ኢራሽናል ናቸው ስለዚህ root 3 ሲካፈል ለ2 root 2 times 3 root 3 2 times 3 root 3 ማለት 6 root 6 ነው ምክንያቱም 2 ሲባዛ በ3 6 ውስጥ ላይ ያለው 2 ሲባዛ በ3 6 6 root 6 ከላይ ማን አለኝ root 3 አለ ይችን 1 over 6 ብዬ ላውጣት 1 over 6 times ራዲካሉን በጋራ ላርገውና root 3 over 6 ላርገው 3 over 6 means simply 1 over 2 ነው 1 ከሩት ሲወጣ 1 ነው ይወጣል ከስር root 2 ስለዚህ 1 over 6 root 2 ይሄ ምን አይነት ቁጥር ነው ኢራሽናል so በዚህ way አራቱም ኦፕሬሽን መስራት እንችላለን since a real number is a union of rational and irrational it is closed under addition subtraction multiplication and division excluding division by 0 በዜሮ ከማካፈል በስተቀር ሁሉም በመደመርም በመቀነስም በማባዛትም በማካፈልም ሁሉም ይሰራል በሪል ነምበር ሲስተም ማለት ነው ውጤቱን አይዘር ራሽናል ኦር ኢራሽናል ማግኘት እንችላለን ሲምፕሊ ሪል ነምበር ማግኘት እንችላለን ማለት ነው ራሽናልን በራሽናል ራሽናልን በኢራሽናል ኢራሽናልን በኢራሽናል ብናካፍለው ብናባዛው እንደምረው እንቀንሰው ሪል ነምበር እናገኛለን ማለት ነው ያ ማለት አይዘር ራሽናል ኦር ራሽናል ማግኘት እንችላለን ኤክሴፕት በዜሮ ስናካፍለው ብቻ ነው አንዲፋይንድ የሚሆንብን ስለዚህ በዛ መልኩ መረዳት ተገቢ ይሆናል ማለት ነው ጋይስ ኦኬ ኤክሰርሳይዝ አለ ኤክሰርሳይዛችን እንግዲህ በሌላ አካውንት እንሰራለን again እዚህ ላይ አክቲቪቲ አለ ለምሳሌ determine the opposite of each of the following real number የሩት 3 ኦፖዚት የኔጌቲቭ ፓይ የ0.616161 ኦፖዚት ምናምን የነዚህን ኦፖዚት ፈልጉ ይላል እዚህ ጋር determine the reciprocal of each of the following real number አሁን እዚህ ጋር ምንድነው የሚፈልገው ኦፖዚት እና ሪስፕሮካል የተለያዩ ነገሮች መሆናቸው ለምሳሌ የሩት 3 ኦፖዚት ማን ነው ካል ኔጌቲቭ ሩት 3 ነው ሪስፕሮካሉስ ከተባል 1 over root 3 ስለዚህ ሪስፕሮካል ከኦፖዚት መለየት ግዴታ ነው From the above example and activity, we have the following basic property with addition and multiplication of real number. እንግዲህ በአዲሽን እና በመልቲፕሊኬሽን ኦፍ ሪል ነምበር የሚከተሉትን ቤዚክ ፕሮፐርቲ ወይም መሰረታዊ ባህሪያቶችን እናስቀምጣለን። የመጀመሪያው ክሎዠር ፕሮፐርቲ የሚባል ክሎዠር ፕሮፐርቲ The set of real numbers is closed under addition and multiplication. This means that the sum and product of any two
a real number is always a real number. In other words, for all a and b, an element of real number, a plus b is also an element of real number. And the product of a and b, or a times b, is always an element of a real number. ምን እያለ ነው? ክሎዥር ፕሮፐርቲ ሁለት ሪል ነምበሮችን ብደምራቸው ብደምራቸውም ሆነ ባበዛቸው ማገኘው ሪል ነምበር ነው እያለኝ ነው። ኤ እና ቢ የተባሉ ሪል ነምበር ቢኖሩኝ ኤ እና ቢን ብደምር ድምር ውጤቱ ሪል ነምበር ነው። ኤ እና ቢን ባበዛ ብዜቱም ሪል ነምበር ነው። ይህ ክሎዥር ፕሮፐርቲ ይባላል። ክሎዥር ፕሮፐርቲ። ኮሚታቲቭ ፕሮፐርቲ ወይም የቅይር ባህሪ የምንለው ደግሞ አዲሽን የመልቲፕሊኬሽን ኮሚታቲቭ ኢን ሪል ነምበር that is for all a and b an element of real number a እና b የተባሉ ቁጥሮች የሪል ነምበር አባል ቢሆኑ a ሲደመር b ከb ሲደመር a ጋር እኩል ነው። የቅይር ባህሪ ማለት ነው። a ሲባዛ በb b ሲባዛ ከa ጋር ተመሳሳይ ነው። አንድ አይነት ውጤት ነው ያለው ይለኛል። ሶስተኛ አሶሺዬቲቭ ነው። አሶሺዬቲቭ የተጣማጅ ባህሪ የምንለው ማለት ነው። አዲሽን የመልቲፕሊኬሽን አር አሶሺዬቲቭ ኢን ሪል ነምበር that is for all a and b and also c an element of real number a b c የተባሉ የሪል ነምበር ቁጥሮች ቢኖሩን a plus b plus c means a plus b plus c ቅድሚያ ማን ነው የምንሰራው? a እና b ከዛ ሲን መደመር። ይሄ ከማን ጋር እኩል ነው አለ? ቅድሚያ b plus c ሰርተን a ብንደምርበት ዋጋው አንድ አይነት ነው። በማብዛት ጊዜም እንደዛው ቀድመን ኤ እና ቢን አባስተን ከዛ ሲ ብናበዛበት እና ቢና ሲን አባስተን ኤ ብናበዛው ውጤቱ ከመጀመሪያው ጋር አንድ አይነት ነው። ይህ አሶሺዬቲቭ ፕሮፐርቲ ኦቨር አዲሽን የመልቲፕሊኬሽን ነው ማለት ነው። ኦኬ፣ ስለዚህ በዚህ መንገድ እንድትረዱልኝ እፈልጋለሁ። ሌላኛው ደግሞ ኤግዚስተንስ ኦፍ አዲቲቭ ኤንድ መልቲፕሊኬቲቭ አይደንቲቲ። ባጭሩ አዲቲቭ ኤንድ መልቲፕሊኬቲቭ አይደንቲቲ ብለን እንውሰድ። There are real number 0 and 1 such that a plus 0 which is equals to 0 plus a which is equal to a for all an element for all a an element of real number። ይህ በጣም ኢዚ የሚባል ነገር ነው። ኤሌመንታሪ የሆነ ነገር a የተባለ ቁጥር ላይ 0 ብንጨምርበት 0 ላይ a ብንጨምርበት መልሱ ያው a ነው። ለምሳሌ 5 ሲደመር 0 5 ነው። 0 ሲደመርም 5 ነው። ከ5 ጋር እኩል ነው ማለት ነው። በማብዛት ጊዜ ደግሞ ይሄ አይለውጤ ይባላል። ባጭሩ በመደመር ጊዜ አይለውጤ ማለት ነው 0 ነው። ማንኛውም ቁጥር ላይ 0 የምንደምርበት አይለወጥም ቁጥሩ። በማባዛት ጊዜ ደግሞ አይለውጤ አንድ ቁጥር ነች። a ሲባዛ በ1 1 ሲባዛ በa ከa ጋር እኩል ነው ማለት ነው። ማንኛውንም ቁጥር በአንድ ብታብዙት ምንም የሚቀየር ነገር የለው። ኔክስት ኤግዚስተንስ ኦፍ አዲቲቭ ኤንድ መልቲፕሊኬቲቭ ኢንቨርስ። ኢንቨርሱ ደግሞ እዚህ ጋር አይደንቲቲ ነው ያየን፣ እዚህ ደግሞ ኢንቨርስ። For each a an element of real number there exists negative a an element of real number such that a plus negative a which is equal to 0 or negative a plus a and negative a is called the additive inverse of a። አይታችኋል? ኢንቨርስ ማለት ተደምሮ 0 የሚያመጣ አንድ ቁጥር ኢንቨርስ አለው ስንል ከኢንቨርሱ ጋር ተደምሮ 0 መምጣት አለበት። የአምስት ኢንቨርስ ለምሳሌ ወይም ኦፖዚቱ ማለት ነው ኔጌቲቭ 5 ነው። ቢኮዝ ኔጌቲቭ 5 ፕላስ 5 0 ስለሚሰጥን ማለት ነው። የምን ይባላል? አዲቲቭ ኢንቨርስ እንለዋለን። for each non-zero a an element of real number there exists a over 1 over a an element of real number such that 1 over a times a which is equals to 1 a times 1 over a and 1 over a is called the multiplicative inverse or reciprocal of a። ይሄኛውም ሌላ ቀላል የሆነ ነገር ነው። a የተባለ ነን ዜሮ የሆነ ቁጥር ቢኖር ከዜሮ ውጭ የሆነ a የተባለ ሪል ነምበር ቢኖረን የa ኢንቨርስ ወይም ሪሲፕሮካል 1 ኦቨር a ይባላል ወይም ይሆናል። 1 ኦቨር a ከa ጋር ስናበዛው አንድ ይሰጠናል ዋጋው ማለት ነው። ለምሳሌ 5 አለኝ። የ5 ኢንቨርስ ወይም ሪሲፕሮካል 1 ኦቨር 5 ነው ወይም 1/5 ነው። ምክንያቱም 5 ሲባዛ በ1/5 1 ስለሚሰጠኝ የምን ይባላል? መልቲፕሊኬቲቭ ኢንቨርስ ወይም ሪሲፕሮካል ኦፍ a እንለዋለን ማለት ነው። እንግዲህ እዚህ ጋር የተዘረዘሩት ቀላል የሚባሉ ባህሪያት ናቸው። በመጨረሻም ዲስትሪቢዩቲቭ ፕሮፐርቲ የስርጭት ባህሪ
Multiplicative is distributive over addition. That is, if b, c an element of real number, not only bc but also m አለ a b c የተባሉ የሪል ነምበር ቁጥሮች ቢኖሩ a into b plus c means a times b plus a times c a ውስጥ እየገባች ታበዛለች ab plus ac። አሁንም እዚህ ጋር ብናቀያየረው ቦታ b plus c times a ብናደርገው ba plus ca ማለት እንችላለን ማለት ነው። የምን ይባላል? ዲስትሪቢዩቲቭ ፕሮፐርቲ የስርጭት ባህሪ ማለት ነው በአማርኛው። a ውስጥ እየገባች ታበዛለች a times b a times c በመሃል መደመር እንዳለው ነው። b ከማን ጋር ትባዛለች? ከa ጋር። c ከማን ጋር ትባዛለች? ከa ጋር። እነዚህ ነገሮች መሰረታዊ ናቸው ለማንኛውም ማትማቲክስ። ኖት ኦንሊ ማትማቲክስ ማትማቲካል ኦፕሬሽን የሚጠቀም ሌላ የትምህርት ዘርፍም ካለ አስፈላጊ ነው። ለምሳሌ ማትማቲካል ኦፕሬሽን የሚጠቀም ፊዚክስ ለምሳሌ ማአት የሆነ ማትማቲካል ኦፕሬሽን ነው የሚጠቀመው። ስለዚህ የማትስ ሩሎች ለሌላ ትምህርት ዘርፍም አስፈላጊ ናቸው እያልኳችሁ ነው። ኦኬ ሶ እዚህ ጋር ምሳሌዎችን እንሰራና እንጨርሳለን። For the additive and multiplicative inverse, find the additive and multiplication inverse for each of the following. root 2 3/4 0.5 አሁን የሩት 2 አዲቲቭ ኢንቨርሱ ማን ነው? አዲቲቭ ኢንቨርስ እንዲሁም መልቲፕሊኬቲቭ ኢንቨርሱ ማን ነው? አዲቲቭ ኢንቨርሱ the additive inverse of root 2 is negative root 2 ወይም ባጭሩ ኦፖዚቱ ማለት ነው። ኔጌቲቭ ሩት 2 ነው። መልቲፕሊኬቲቭ ኢንቨርሱ ደግሞ ተከተባለ ምኑ ሪስፕሮካሉ ማለት ነው 1/√2 ይሆናል። የ3/4 ደግሞ አዲቲቭ ኢንቨርሱ ኔጌቲቭ 3/4 ነው። መልቲፕሊኬቲቭ ኢንቨርስ ከሆነ ደግሞ 4/3 ማገላበጥ ማለት ነው። የ0.5 ደግሞ ኔጌቲቭ 0.5 አዲቲቭ ኢንቨርሱ 2 ደግሞ ምኑ ማለት ነው 2 የመልቲፕሊኬቲቭ ኢንቨርሱ። ለምንድነው 2 የመጣ ከተባለ 0.5 ማለት 1/2 ነው። ስትገላብጡት 2 ይመጣል። አድርጋችሁ መረዳት አስፈላጊ ይሆናል እላችኋለሁ። በሚቀጥለው ፓርት ሊሚት ኦፍ አኪዩሬሲ ፓርት 9 ላይ ሊሚት ኦፍ አኪዩሬሲ በሚል ቶፒክ ዙሪያ የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ